ሰላም ጤና ይስጥልኝ እንዴት ናችሁ እንደምን ሰነበታችሁ ዛሬ ደግሞ በሌላ አዲስ ስራ ተመልሰን ተገናኝተናል በቅድሚያ ግን ወደ ቻናል ስትመጡ አዲስ ሆናችሁ ካላችሁ ቻናሌን ሰብስክራይብ በማድረግ የቀለም ቲዩብ ቤተሰብ እንድትሆኑ ጋብዛለሁ ከዚህ በፊት ደግሞ አብራችሁኝ ያላችሁ ተመልካቾቼን ከልብ አመሰግናለሁ አሁንም አብሮነታችሁ ይቀጥል እንግዲህ ዛሬ ያው በጣም ቆንጆ ዳቦ እንጋግራለን ከኔ ጋር እሱን ለመስራት ነው የመጣሁት እስከ ቪዲዮ መጨረሻ ድረስ አብራችሁኝ እንድትቆዩ ጋብዛለሁ እዚህ ጋር የምታዩዋቸው ከዚህ በፊት የሰራኋቸው ቪዲዮዎች ናቸው ማለት ነው እንግዲህ የምትፈልጉት ካለ ከዚህ ውስጥ ገብታችሁ ማየት ትችላላችሁ ለዛ ነው ለትውስታ እንዲሆናችሁ ነው እዚህ ላይ ያስገባሁት እንግዲህ ዛሬ ወደ ምንሰራው ስራ እንገባለን ምንድነው ምንሰራው የሚለውን ደግሞ አብረን እናያለን በጣም ቀላል በጣም ቆንጆ የሆነ ዳቦ እንጋግራለን ከኔ ጋር አብረን በጣም አሪፍ ነው ተወዱታላችሁ ብዬ አስባለሁ እንግዲህ ዛሬ ይሄንን የሚያምር ቆንጆ ዳቦ ነው የምንጋግረው በጣም ቀላል አሰራር ነው አብራችሁ እንድትቆዩ በአክብሮት ጋብዛለሁ አሁን ወደ ስራው ገባለሁ ወደ ስራው ስገባ በቅድሚያ 2 የሾርባ ማንኪያ የሚሆን የቀለጠ ቅቤ ጨምሬያለሁኝ ከዛ እዚህ ጋር ደግሞ 2 የሾርባ ማንኪያ የሚሆን ፓውደሩን ስኳር ነው የጨመርኩት እናንተ ያኛውንም ስኳር መጨመር ትችላላችሁ አለ መጨመርም ይቻላል ከዛ እንደዚህ 1 ማንኪያ ከሩብ የሚሆን እርሾ ጨምሬያለሁ ከዛ እንደዚህ ወተት ለብ ያለ ወተት ነው ያደረኩበት እርሾን ኩፍ ለማድረግ ነው ይሄን እየተጠቀምኩ ያለሁት ከዛ እንደዚህ ከመታውት በኋላ እርሾአችን ኩፍ እንዲልልን እናስቀምጠዋለን ማለት ነው ለ5 ለ6 ደቂቃ የሚሆን አስቀምጬው መልሳለሁ አብራችሁኝ ቆዩ ከዛ እዚህ ጋር ደግሞ ዱቄቱን ለዳቦ የምጠቀመው ዱቄት እነፋለሁ ማለት ነው ከዛ እኔ ተጠቀምኩት 3 ካፕ የሚሆን ኦል ፐርፐስ ፍላወር አምፕሊሽድ የሆነው ነው ተጠቀምኩት ከዛ እንደዚህ አጣራዋለሁ ደረቆቹን እንደዚህ ነፍተን ካጣራን በኋላ እዚህ ጋር ዱቄቱን እንዲሁም ደግሞ ቤኪንግ ፓውደር 1 ማንኪያ ጨምራለሁ እሱንም እንደዚህ ነፋዋለሁ ከዱቄቱ ጋር በደንብ እንዲዋሃድልኝ ማለት ነው ከዛ ትንሽ እየጫው ጨምሬያለሁ በጣም ትንሽ ነው የጨመርኩት ሩብ ማንኪያ የሚሆን ማለት ነው ከዛ እዚህ ጋር እንደምታዩት አሁን እርሾአችን በደንብ ኩፍ ብሎ ተገናኝተናል ማለት ነው እርሾ ኩፍ ካለ በኋላ እንግዲህ ዳቦአችንን ሊጡና ቦካለን ማለት ነው ያው እኔ ለማብካት ወደሚመቸኝ ቃ ገልብጫዋለሁ በማሽን ማብካት ትችላላችሁ እኔ በእጄ ማቦካው እጄን በደንብ ታጥቤ በእጄ አቦካለሁ ማለት ነው አብራችሁኝ ቆዩ ያው እዚህ ጋር እኔ የዳቦ ቅመም አልተጠቀምኩም እኔ የዳቦ ቅመም ልጆቼ ስለማይወዱ እየመረጡ ስለሚጥሉት ለዛ ነው ያልጨመርኩት እናንተ የዳቦ ቅመም መጠቀም ትችላላችሁ ማለት ነው ከዛ እንደዚህ ቆንጆ አድርጌ አብኩቸው ተገናኝተናል እዚህ ጋር እንደምታዩት ቆንጆ ሆኖ አብኩቸዋለሁ ከዛ በኋላ ይሄንን እንግዲህ ኩፍ እንዲልልን እናስቀምጠዋለን ኩፍ ካለልን በኋላ ተመልሰን እንገናኛለን አሁንም አብራችሁኝ ቆዩ አሁን እዚህ ጋር እንደምታዩት እንግዲህ በደንብ ዳቦ ሊጡ በደንብ ኩፍ ብሎ ተገናኝተናል ማለት ነው ከዛ እንግዲህ ምን ፈልገውን አይነት ቅርጽ እየሰጠን ዳቦአችን ወደ መጋገሪያው አደርጋለን እኔ እንግዲህ ለዛሬ ቅርጹ እንዲሆንልኝ የፈለኩት ያው አሁን በምታዩት መልኩ እንደዚህ ቆራርጠውና ከዛ ወደ መጋገሪያዬ በመፈልገው አይነት ቅርጽ አድርጌ ጨምራለሁ አብራችሁኝ ቆዩ ያው እንደዚህ የምቆራርጠው ቅርጹን ለማውጣት እንዲመቸኝ ማለት ነው ከዛ እንደዚህ በምታዩት መልኩ እኔ በክብ ክብ ያደረኩኝ አስቀምጣውና መጋገሪያዬን አምጥቼ ወደ መጋገሪያ ያደርጋለሁኝ እንግዲህ ማንኛውንም አይነት እናንተ የምትፈልጉትን አይነት ቅርጽ መጠቀም ትችላላችሁ ስለዚህ እኔ ደግሞ ዛሬ የፈለኩት ይሄንን ስለሆነ በእንደዚህ አይነት መልኩ ያዘጋጀሁት ነው ያለሁት መጋገሪያዬን በደንብ አድርጌ ቅቤ ቀብቻለሁ ከስርም ወረቀት አድርጌበታለሁ ማለት ነው ለመጋገሪያ የሚሆን ወረቀት ከዛ
እንደዚህ እንደምታዩት ያዘጋጀሁትን ሊጥ ያነሳሁኝ ደረድራለሁ። አብራችሁን ቆዩ። መጋገሪያችሁን ዘይት መቀባት ይቻላል፣ ቅቤ መቀባት ይቻላል። ይሄንን ዳቦ ስትጋግሩ እንቁላል መጨመር ይቻላል። ያው እኔ እንቁላል ማልጨምርበት የራሴ የሆነ ምክንያት ስላለኝ አልጨመርኩም ማለት ነው። ከዛ የተወሰኑትን እንደዛ በክብ ካረኳቸው በኋላ ከላይ ቅርጽ ለመስጠት እንዲሆነኝ ደግሞ እንደዚህ በትናንሹ 1-4 የሚሆኑትን በምታዩት መልኩ እንደዚህ በምታዩት መልኩ ሁሉንም ደራርቤው ማለት ነው። 4 ነበር የዳመጥኩት። ከዛ አንድ ላይ ደራረብኩትና እንደዚህ ቆራርጠዋለሁ። ይሄንን የማደርገው ያው ከላይ ያሳምርልኛል ብዬ ማስበውን አይነት ቅርጽ ለመስጠት ነው ይሄን የተጠቀምኩት። እንግዲህ ከወደዳችሁት መጠቀም ትችላላችሁ፣ ካልወደዳችሁት ደግሞ እናንተ የምትፈልጉትን አይነት ቅርጽ መስጠት ትችላላችሁ። እኔ የምፈልገውን ቅርጽ ነው የሰጠሁት። ከዛ በምታዩት መልኩ እንደዚህ እኔ ቅርጽ ሰጥቻለሁኝ። ከዛ እንደዚህ ያዘጋጀሁት ሊጥ ላይ ቅርጽ ያወጣዋቸውን በእንደዚህ አይነት መልኩ ደረድራቸዋለሁ ማለት ነው። ያው ተጋግሮ ሲወጣ በኋላ በጣም ነው የሚያምረው፣ ቆንጆ ነው። ስለዚህ እንግዲህ እናንተ እንደምትፈልጉት አድርጋችሁ መስራት ትችላላችሁ። ግን በስሎ ሲወጣ ዳቦ በጣም ነው የሚያምረው። ከዛ እንደዚህ አድርገን ቅርጻችንን አውጥተን ከጨረስን በኋላ የተወሰነ ደቂቃ ኩፍ እንዲልን እናስቀምጠዋለን ማለት ነው። እዚህ ጋር እንደምታዩት እኔ ቅቤ ነው እየቀባሁት ያለሁት። እናንተ እንቁላል መቀባት ትችላላችሁ ከላይ፣ ያው ለከለሩ ለማሳመር ዳቦም የደረቀ እንዳይሆንብን ማለት ነው። እኔ እንደዚህ አድርጌ ቀባውና የተወሰነ ደቂቃ አስቀምጬው እንደዚህ ኩፍ ብሎልን ተመልሻለሁ ማለት ነው። ከዛ አሁን ኦቭኔን 350 ዲግሪ ላይ ሞቅ አድርጌዋለሁ። ቀድሜ ለ5 ደቂቃ ነው ያሞኩት ማለት ነው። ከዛ እንደዚህ በምታዩት መልኩ ደግሞ በጣም ቆንጆ ዳቦ ሆኖ ከለሩ ራሱ በጣም ነው የሚያምረው። ልስላሴውን በጣም አሪፍ ዳቦ ነው የወጣልኝ። ይሄ እንግዲህ ከ50 ደቂቃ በኋላ ነው ይሄ ዳቦ የወጣው። ለ50 ደቂቃ ነው የበሰለው ማለት ነው። ስለዚህ በምታዩት መልኩ ቆንጆ እንግዲህ ያደረኳቸው ቅርጾችን በጣም ያምራሉ። እንግዲህ ከወደዳችሁት ይሄንን ቪዲዮ ላይክ ማድረግ እንዳትረሱ። ላይክ ስታደርጉ ብዙ ሰዎች ጋር መድረስ እድላለውና ላይክ ያደረጋችሁ እንድትወጡ ጋብዛለሁ ማለት ነው፣ ጠይቃለሁ። እንግዲህ እንደዚህ በአማረ መልኩ ዳቦ በስሎ ወጥቷል። እስኪ እንግዲህ ደግሞ እንቁረሰውና ውስጡ ምን እንደሚመስል አብረን እናያለን። አብራችሁን ቆዩ። ያው ምንም እንቁላል የሌለው ዳቦ አይመስልም። በጣም ፍትፍት ያለ ቆንጆ፣ እንደምታዩት በጣም ነው የሚያምረው። ውስጡ ራሱ ፍትፍት ያለ ቆንጆ ዳቦ ነው የሆነው ማለት ነው። ስለዚህ እንደዚህ አድርጋችሁ በቀላል መንገድ ዳቦአችሁን በቤታችሁ ጋግራችሁ ተጠቀሙ። ለዛሬ ነበረኝ ቪዲዮ ይሄ ነው። እስካሁን ድረስ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።